ሰላም ለእናንተ ይሁን የጌታ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ዛሬ የምናየው የእግዚአብሔር ሐሳብ የተገፋችሁን እንጂ አትግፉ የሚል ነው። አይ ቲንክ መልቀዳ አንደኛ ቆሮንቶስ 6 ከ5 ከ7 ነው። የሐዋርያ ጳውሎስ አነጋገር ግልጽ ነው። ለቆሮንቶስ ሰዎች ፍርድ ቤት በተሯሯጠ ጊዜ አንተ ነህ በደለኛ፣ አንቺ እንጂ እናንተ እንጂ እናንተ እንጂ በተባሉበት ጊዜ እንዴት እናንተ ወደ አሕዛብ ፍርድ ቤት ትሄዳላችሁ ይላችኋል። ከመካከላችሁ ጠይባን የሉም እንዴ? አስተዋዮች የሉ እንዴ? ማስታረቅ የሚችሉ ሰዎች የሉ እንዴ? የሚገርመኝ ደግሞ እየገፋችሁ ናችሁ ሰዎች ናል። ብትገፉ ጥሩ ነበር አለ። ለምን? እግዚአብሔር የሚመርጥልን የሚገፋ ሰው አለ፣ የሚገፋ ሰው አለ። ለእኛ የመረጠልን እግዚአብሔር እንድንገፋ ነው። ለምን መሰላችሁ? እያለ እውነቱ እናንተ ጋር እያለ ትክክለኛ ነገር እናንተ ጋር እያለ ብትገፉ ነው የምላችሁ። እግዚአብሔር ምስክር ራሱ ይጣበቅላችኋል ወይም ይሟጎትላችኋል። መሳፍንት 11ኛ ምዕራፍ ከ1-5 ካያችሁት አንድ የእግዚአብሔር ሰው እዛ እናያለን። በዕብራውያን 11:33 አካባቢ ታይታላችሁ። እሱ የፍትሐ ይባላል። የፍትሐ የእግዚአብሔር ጣት ያለበት ሰው ነው። ከፋሚሊ መካከል ግን አባቱ ከሌላ ሚስት ነው የወለደው እና በጣም ገፉት፣ አስጨነቁት፣ አጋፉት። በቃ እባካችሁ ብሎ ጥላቸው ነው ወደ ቤቱ። ከብዙ ጊዜ በኋላ ግን እግዚአብሔር እንደተገፋ ባየ ጊዜ፣ እንደተበደለ ባየ ጊዜ እግዚአብሔር መጣና እግዚአብሔር የተባረከ ይሁን ለሱን ኃይል ለቀቀበት፣ ከፍ አድርገው በጠላቶቹ ላይ ድል እንደነሳ ወንድሞቹ በሰሙ ጊዜ አስጠሩት ይላል። እባክህ እርዳን። ታዲያ እናንተ እኮ ገፋችሁኝ፣ እናንተ እኮ እምቢ አላችሁኝ ባለ ጊዜ መጽሐፍ ምን ተቃላችሁ? ና የእግዚአብሔር ኃይል ካንተ ጋር እንዳለ አይተናል። በብዙ ክብር ተቀበሉት። ዛሬ አንድ ነገር ይገባላችሁ። እግዚአብሔር ቤተሰብ አይዞአችሁ። የምትገፉ ሰዎች እግዚአብሔር ካንተ ጋር ነው፣ ከእናንተ ጋር ነው። ዘፍጥረት 26 ከ1-12 አካባቢ ካያላችሁ ይስሐቅ ባላደረገው ጊዜ ብቻ 4 ጊዜ ነው የገፉት። 4 ጊዜ ነው የእሱን ካምፓኒ በለው፣ የእሱን ስራ በለው፣ የእሱን ትዳር በለው፣ የእሱን ህይወት በለው፣ የእሱን ልጆች በለው፣ ያሉበት ነገር የደፈንበት። ፍትህ የለም። የጌራር ንጉሥ ያወቀ ዝም ነው ያለው። ብቻ እሱ ግን ቀጠለ፣ እየተገፋ ቢሆን ቀጠለ። መጨረሻ ረሐቦት አድርጎልናል እግዚአብሔር አለ። አይ እግርማችሁ። ዛሬ አንድ ነገር ልበላችሁ የጌታ ቤተሰቦች፣ ረሐቦት ይሆኑላችኋል። የምትገፉ ሰዎች ደስ ይበላችሁ፣ አትግፉ። ግን በዘመኔ እኔ እንደ ሰው እንዳገልጋይ ከማደንቀው በህይወት እግዚአብሔርን ከፍ አድርጎልኛል በዚያ ያለው ሰው ገፍቻ አላቀ። ይሄ በኦፊሻል ነው የምናገረው። የተገፋሁበት ጊዜ ግን ልቆጥረው አልችልም። በከባድ ጊዜ ይኸው ውስጥ ደርሻለሁ። አንዳንዶቹ ከኔ ጋር ነበሩ በህይወትም ያለው። ለሚገፉ ሰዎች እግዚአብሔር ጠበቃቸው ነው፣ ከእነሱ ጋር ነው። ዮሴፍ ወንድማሞች ነው የገፉት እኮ፣ እንዲያው ጉድጓድ ውስጥ ነው ያስገቡት። ሙተዋል ነው ያሉት። እንዴት በህይወት ያለ ሰው ሙተዋል ትላለህ? ታውቃላችሁ ከፈርዖን በታች የግብፅ መሪ እንደነበር፣ 12 ወንድማሞች እታችሁ እንደነበሩ፣ ከሱ ይቀለቡ እንደነበር። አይዛችሁ የምትገፉ ሰዎች እግዚአብሔር ከእናንተ ጋር መሆኑ ረሃቦት ፊት ለፊታችሁ እንዳለ ልነግራችሁ እወዳለሁ። ከኔ ጋር በሉ። እንኳን ተገፋው፣ ረሃቦት ይጠብቅብኛል። እግዚአብሔር ከኔ ጋር ነው። አሜን። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሶ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን የዩቱብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።